በህገወጡ የአብይ ቡድን መልካም ፍቃድ የኢሳያስ መንግስት በኢትዮጵያ ውስጥ ጉዳይ በግላጭ እጁን ማስገባቱ ሀገሪቱ ወደማያባራ ቀውስ የከተታት መሆኑ ዶክተር ደብረጽዮን ገለጹ። የትግራይ ህዝብ የውጭ ጣልቃ ገብነት ለመከላከል የራሱን ድርሻ ይወጣል ያሉት ዶክተር ደብረጽዮን ጉዳዩ የሀገር ሉዓላዊነት እስከሆነ ድረስ ሁሉም ብሔር ብሔረሰቦችና ህዝቦች እንዲሁም የመከላከያ ሰራዊት አባላት የበኩላቸው እንዲወጡም ጥሪ አቅርበዋል። የሰለሞን ንጉስ ዘገባ ራሄል ኃይለ ሚካኤል ታቀርበዋለች። በኢትዮጵያ ሉዓላዊት ሀገር የኤርትራ ፕሬዝደንት ኢሳያስ አፈወርቂ በሁለንተናዊ መልኩ ጣልቃ ገብነት እየተፈጸመ መሆኑ ከተወሰኑ ዓመታት በኋላ በገሃድ እየታየ መሆኑ ይታወቃል። ወቅታዊ የሀገሪቱና የክልሉ ሁኔታ በማስመልከት የትግራይ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል እንደገለጹት በኢትዮጵያ የውስጥ ጉዳይ ላይ የኢሳያስ አፈወርቂ ጣልቃ ገብነት እየታወቀ ዝም ተብለው መታለፍ የሚያሳየው ሁለቱም መሪዎች ትግራይን በኃይል ለመግዛትና ለማንበርከክ ተባብረው እየሰሩ ስለመሆናቸው ያሳያል ሲሉ ገልጸዋል። የኤርትራ መንግስት የኢትዮጵያ ጉዳይ የኔ ጉዳይ ነው ብሏል ፕሬዝዳንት ኢሳያስ በግላጭ። ተው አልተባለም፣ አቁም የራስን ስራ ጣልቃ ገብነት ነው አልተባለም። በግላጭ ዶክተር አብይን ደግፋለሁ፣ ወያኔን ገድላለሁ፣ እጨርሳለሁ ጣልቃ ገብነት ነው። ፌዴራል መንግስት ደስተኛ ነው። የራሱ ዜጋ የራሱ ወገን በሌላ ውጭ ኃይል ሲራከስ ሲዋረድ ደስ ይለዋል። ተቃውሞ አያውቅም። አንድ ቀን ተደጋጋሚ ነው ይሄ ይባላል። ተው በትግራይ ላይ አታነጣጠር አልተባለም። ትግራይም ኢትዮጵያዊ ነው፣ ኢትዮጵያን ነው እየነካ ያለው አልተባለም። እንደፈለገ ያርጋቸው፣ ያብጠልጥላቸው፣ እንደፈለገ ይበድላቸው። እኛም እዚህ እያወቁን ስለሆነ በሰላም እንደፈለግነው መግዛት ስላልቻል ይቀጥቅጥልን እሱም አቅም ካለው። ስለዚህ ተባብሮ እየተሰራን ቆይቷል። የውጭ ጣልቃ ገብነት ብሎም አሁን በስልጣን ላይ ያለው ህገወጥ ቡድን ምክንያት ትግራይን ለማንበርከክ ላይ ታች ይበሉ እንጂ የዚህ ስርዓት ሰለባ የሆኑት ትግራይ ብቻ ሳይሆን ሁሉም የኢትዮጵያ ብሔር ብሔረሰቦችና ህዝቦች በመሆናቸው ይህንን ድርጊት መቆም እንዳለበትም ይገልጻሉ። ሁሉም ነው እየተቀጠቀጠ ያለው። ሁሉም እያየን ያለ ነው። ህዝብም ጭፍጨፋው በሁሉም ቦታ ነው። በኦሮሞውም፣ በአማራውም፣ በቤንሻንጉሉም፣ በቅማንቱም፣ በተለያየ አካባቢ ሰው ሰላም ያው ደፍርሷል፣ ቆይቷል። ከደፈረሰ መፈናቀሉ በሚሊዮኖች ነው፣ ሞት በሺዎች ነው፣ እስራቱ እንደዛ ነው፣ እንግልቱ ስፍር ቁጥር የለውም። ተደምሮ በሰላም መታገል የማይቻልበት ሁኔታ እየተፈጠረ ነው። በሰላም ለስብሰባ ተብሎ እየተጎተተ ከአይሮፕላን እየወረደ ነው። ለስራ የሚመጣውም እያየን ነው። ለትግራይ ትግራይ ነክ ከሆነ በቃ ትግራይ ነክ ብቻ ሆን ፈረንጂ ቢሆን ምናምን ጎትቶ ማውረድ ነው ከአይሮፕላን። ስለዚህ መቆም ነው ያለበት። አያይዘውም በቅርቡ የኢትዮጵያ መከላከያ መግለጫ ሲያወጣ እሱን ተከትሎ የኤርትራው መንግስት መግለጫ ማውጣቱ የሚያሳየው ሁለቱም በትግራይ ላይ ያነጣጠረ ዘመቻ መሆኑ ያሳያል ብለዋል። ሰራዊቱ ምሽግ ላይ ያለ የኢትዮጵያ አየር ኃይል በፕሬዝዳንት ኢሳያስ እንዲጎበኝ የተደረገው ያው ሰዋም በዶክተር አብይም ጉብኝት ተደርጓል እንዳልነው ነው። እስከዚህ ድረስ ከሆነ መቀራረቡ ለምንድነው የማይፈታው ነው? ማን ነው ያወቀው? እስቲ አደባባይ በአደባባይ ከፈት እንትን መድረው በአደባባይ ለምን ይዘጋል? ስለዚህ ህዝቡም ሰራዊቱም ማወቅ አለበት። እንዳልተፈለገ ይሄ ነገር እንዲቀጥል ይፈልጋል። ይሄ ጉዳይ ትግራይ ካልተወቀጠ፣ ትግራይ ካልተዳከመ ይቆይልን ነው የሁለቱም አጀንዳ ነው የሆነ ያለው። ስለዚህ የራስን ዜጋ የውጭን ኃይልን ተጠቅሞ ለመምታት ተፈልጎ የቆየ ነው። አሁን ደግሞ ለወታደራዊ ዝግጅትም እየተጠቀሙበት ነው። መከላከያ ሚኒስቴር መግለጫ ወጣ አለ፣ በነጋታው የኤርትራ መንግስት መግለጫ ወጣ። ያው ሁላችን እንደምናውቀው ፌዴራል መንግስት መግለጫ ሲያወጣ ክልሎች ናቸው ተከትለው መግለጫ የሚያወጡ። የአሁኑ ክልል ግን ኤርትራ ነው።
መከላከያ ወጣ ኤርትራ ተከትሎ መግለጫ ወጣ ያ ሁሉም በትግራይ ላይ አነጣጥረ ስለሆነ በመጨረሻም ይህ ችግር ለትግራይ ብቻ ሳይሆን እንደ ሀገር የመጣ ችግር ነው ያሉት ርዕሰ መስተዳድሩ የሁለቱም ሀገራት መሪዎች ትግራይን ለማንበርከክ በሚሸርቡት ሴራ በታሪክም እንደተሰነደው ለውጭ ኃይል ተንበርክከን እንደማናውቅና አሁንም ያለው ፖለቲካዊ ልዩነት በጠረጴዛ ዙሪያ በውይይት መፍታት እንጂ በጦርነት መፍታት እንደማይቻልና አሁን በሀገሪቱ ያንጃበበው የውጭ ጣልቃ ገብነትና የመበታተን አደጋ ለሁሉም የኢትዮጵያ ህዝቦች በመሆኑ ይህንን እኩይ ሴራ ለማፍረስ በጋራ መመከት እንደሚገባ ለብሔር ብሔረሰቦችና ለመከላከያ ሰራዊትም ጥሪ አቅርቧል። ዋናው ልዩነት በፖለቲካ ጠረጴዛ ውይይት ብቻ ነው የሚፈታው። ሁሉም የሰራዊት መከላከያ ሰራዊት አመራርም አባላት ማወቅ ያለበት ይሄ ነው። ከትግራይ ህዝብ ያለው ጉዳይ፣ ከትግራይ መንግስት ያለው ጉዳይ፣ ከትግራይ ከህወሓትም ጋር ያለው፣ ከሌሎችም የትግራይ የፖለቲካ ፓርቲዎች ከህዝብ ጎን የተሰለፉ የፖለቲካ ፓርቲዎች ልዩነቱ የፖለቲካ ነው። የሚፈታው በጠረጴዛ ነው። ግን እኛ የምንለው ልዩነት ከትግራይ ብቻ አይደለም። ከኦሮሞውም፣ ከአማራውም፣ ከደቡብም፣ ከአፋሩም፣ ከጋምቤላውም፣ ከቅማንቱ፣ ከሁሉም፣ ከሶማሌውም፣ ከሁሉም ብሔረሰብ ነው። ስለዚህ አሁንም እኛ የምንለው መፍትሄ ውጊያ ሳይሆን ውይይት፣ ድርድር፣ ሁሉም የፖለቲካ እስረኛ ፈቶ በየከርቸሌው ያለው በየእስር ቤቱ የገባው ከውጭም ውስጥም ያሉ ደጋግመው የሚታሰሩ ሰዎች አሉ ይፈቱና ቁጭ እንበል ውይይት እናካሄድ። የትግራይ አይደለም አንድ ልዩነት ነው። ከትግራይ አጠቃላይ ነው እንደ ሀገር ነው ችግር ያለው። ትግራይ መንግስት ስላለው ብቻ ካልሆነ በስተቀር ልዩነቱ ከሁሉም ጋር ነው። ትግራይ ግን መንግስት አለው፣ ድርጅትም አለው፣ ተሳስሮ ከህዝቡ ጋር ይሰራል። ልዩነታችን ይሄ ነው። እንግዲህ እንደሌላው ፓርቲ ነን እኛ ማለት ነው በፓርቲ ሲታይ። ስለዚህ የሰራዊቱ ማወቅ ያለበት ያ ችግር በፖለቲካ እንጂ በወታደራዊ ኃይል በፍጹም ሊፈታ አይችልም። ይህ ወታደራዊ የሚታዩ ዝግጅቶች ለምን መባልም አለበት። ለምን ምን ተፈጠረ ግልጽ ይሆንልን መባል አለበት። ሁሉም ሀገር ያለው ተዘጋጅ፣ በተጠንቀቅ። የትግራይ ህዝብ ህገ መንግስት ነው ያከበረው።